ሰላም የተወደዳችሁ የኤልቲቪ ፕሮግራም ተመልካቾች እንደምን አላችሁ? ይህ ሳምንታዊ ወቅታዊ የተሰኘው ፕሮግራም ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሆናችሁ እንድትከታተሉ ጋብዛችኋለሁ። ከፌደራሊዝም ጋር የርሶ ስም ይነሳል። ኢትዮጵያ ውስጥ ኡነተኛ ፌደራሊዝም የለም ነው የሚሉት። አሁን ስልጣን ላይ ያለው አሃዳዊ የሆነውን ስርዓት ነው የሚያራምደው እንጂ ኡነተኛው ፌደራሊዝም መሬት ላይ አውርዶ እየሰራበት አይገኝም ይላሉና እንዴት ነው አሁን አሃዳዊ ሲሉ ምን ሊሉ ፈልገው ነው? እንግዲህ የሀገራችን ፌደራሊዝም ከዚህ በፊት ያሉ ሰዎች እንደሚሉት እነሱ የሰጡትም አይደለም ወይ ደግሞ ዛሬ የወጡ ሰዎች እንደሚሉት ህዋት የሰራው አይደለም። የህዝቦች ትግል ውጤት ነው። ኢንተሌክቹዋሊ ከወሰን ነው የነ ኃይሌ ፊዳ የነ ዋለልኝ መኮንን ውጤት ነው። ፕራክቲካሊ ካየነው ግን በከተማ ምሁን በዱርት መሰሪያ ሰጥተው የታገሉት ወጣቶች ውጤት ነው። ሀገሪቱ የተገነባችው በጭቆና ላይ ስለነበረ የተጨቆኑት ብሔሮችና ከዛ ብሔሮች የፈለቁት ኃይሎች በእውቀትም ደረጃ ሆነ በጥጥ ደረጃ ከፍተኛ ትግል አድርገው ነው አህዳዊ ስርዓት በመናድ ዲሞክራሲ ፌደራላዊ ስርዓት ስንል ህዝቦች በክልላቸው ላይ ራሳቸውን በራሳቸው የሚያስተዳድሩበት ስርዓት መጣ። ፌደራሊዝም ነው ሁለት ነገር አለው። አንዱ ስትራክቸራል ነው፣ ሁለተኛው ዲቮሉሽን ነው። ስትራክቸራል ስንል አስተዳደራዊ መዋቅር ነው። ፌደራሊዝም አንዱ አስተዳደራዊ መዋቅር ነው። ሁለተኛው ግን የስልጣንና የሀብት ክፍፍል ነው። መዋቅሩን አቋቁመሽ በዛ መዋቅር ልክ ስልጣንና ሀብት ማተከፋፊ ከሆነና ስልጣንና ሀብት ማዕከል ላይ ታፍኖ የሚቀመጥ ከሆነ ፌደራሊዝም የለም፣ የተማከለ አስተዳደር ነው የሚኖረው። ሙሉ ፌደራሊዝም የለም፣ ግማሽ ነው ማለት ነው። ስለዚህ በኢህአዴግ ወቅት የነበረው ፌደራሊዝም ግማሽ ነበረ፣ አስተዳደራዊ ፌደራሊዝም ነበረ። የኦሮሚያ ክልል አለ፣ የትግራይ ክልል አለ፣ የአማራ ክልል አለ፣ አስተዳደራዊ መዋቅር አለ። ግን ከሱ ጋር ሊሄድ የሚችል ክልሎች ራሳቸውን በራሳቸው ለማስተዳደር የሚያስችላቸው ሙሉ ስልጣንና በክልላቸው ውስጥ ያለውን ሀብት ለመጠቀም የሚያስችል አቅምና ፈቃድ አልነበራቸውም። ስልጣን በማዕከል እንደተማከለ ነው የቀጠለው። ስለዚህ ሙሉ አልነበረም። የእኛ ትውልድ ትግል መጀመሪያ በአባቶቻችን ትግል የመጣው መዋቅራዊ አድሚኒስትሬቲቭ ወይም አስተዳደራዊ የፌዴራል አካል ሙሉ እንዲሆን ስልጣን እንዲሁም ሀብት ላይ ክልሎች ያላቸው ቁጥጥር ትሩ ፌዴራሊዝም እንዲመጣ ነው የታገልነው። አሁን ያሉ ሰዎች እሷን ማሳጣት ይፈልጋሉ። አንደኛ ስልጣን በተማከለ መልኩ እንዲሄድ ይፈልጋሉ። ሁለተኛ በመጀመሪያው ፌዝ የአስተዳደራዊ ፌዴራሊዝሙ እየተዳከመ እንዲሄድ ሚኒንግለስ እየሆነ እንዲሄድ ይፈልጋሉ። ከዛ በኋላ ወደ ክልሎችን በማፍረስ ጂኦግራፊክ የሆነ የተማከለ ስርዓት መገንባት ይፈልጋሉ። ያ ግን ለዚህ ሀገር የሚያዋጣ አይመስለኝም። የሚያዋጣው ሀገር እንደ ሀገር እንድትቀጥል ከተፈለገ፣ የህዝቦች ሀቅ እንዲመለስ ከተፈለገ፣ ፍትሐዊነትና እኩልነት እንዲመጣ ከተፈለገ የተጀመረውን የአድሚኒስትሬቲቭ ስትራክቸሩን የአስተዳደራዊ መዋቅሩን እውነተኛ በሆነ በክልሎች ራሳቸውን በራሳቸው እንዲያስተዳድሩ በፌዴራል ደረጃ ደግሞ የሚገባቸውን እንደ አስተዋጽኦአቸው እንደ ብዛታቸው ስልጣንና ሀብትን የሚካፈሉበት ኃላፊነትንም የሚጋሩበትን ስርዓት መገንባት ያስፈልጋል። ይሄን ለማድረግ ዲሞክራሲያዊ መንግስት መገንባት፣ በህዝብ የተመረጠ መንግስት፣ መልቲ ፓርቲ ዲሞክራሲና መልቲ ናሽናል ፌዴራሊዝም ኢንሴፐራብል ናቸው። ለኢህአዴግ ወስነናቸው እንደነበረው መልቲ ናሽናል ዲሞክራሲ ህብረ ብሔራዊ ዲሞክራሲ ለመገንባት ከፈለገሽ መልቲ ፓርቲ የብዛትነት ያለው የፓርቲ ሲስተም ግዴታ ነው የሚሆነው። የአንድ ፓርቲ አውራ ፓርቲ ሲሉት በአውራ ፓርቲ ፌዴራል ስርዓትን ማካሄድ አይቻልም። ምክንያቱም ፌዴራሊዝም የስልጣንን ዲቮሉሽን ይጠይቃል፣ የስልጣንን አለማማከልን ይጠይቃል፣ ዲሞክራሲን ይጠይቃል። ያለ ዲሞክራሲ እውነተኛ ሙሉ ፌዴራሊዝም አይመጣም። ኢህአዴጎች የአንድ ቡድን የበላይነት የአንድ ፓርቲ የበላይነት ስለፈለጉ አይዲዮሎጂካሊ ፌዴራሊዝሙ ትክክል ነው ብለው ቢያስሙ ራሱ ፌዴራሊዝም ዲሞክራሲ ከመጣ ስልጣን እናጣለን ስላሉ ፌዴራሊዝሙ ሙሉ እንዳይሆን አኮሰሰውት ቆዩ።
አሁን ያሉ ሰዎች ደግሞ የአንድ ፓርቲን የበላይነት በአንድ ግለሰብ የበላይነት አምባገነንነት መመስረት ስለሚፈልጉ ያለው መስረት ደግሞ ኢቭን ያሉት የተዳከሙት ክልሎች ራሱ ጋይዳ ሆነ ብራስለ ብለው ስለሚያስቡ እሱ ሊያፈርሱ እየሞከሩ ነው ያሉት። ያ ግን ለሀገር ችግር እያባባሰ የሚሄድ እንጂ ወደ ዲሞክራሲ ማሻገሩ ቀርቶ ከብዙ ጣጣ የተረፈችው ሀገርም ወደ ማፍረስ የሚያደርስ ስለሆነ ትክክል ነው ባይ አይደለም። እሺ ይሄንን ሐሳብ የሚያራምዱ በተለይ ሀዳዊ የሚባለውን ሐሳብ የሚያራምዱትን ሰዎች ወይም ደግሞ አካላትን እስከምን ድረስ የሚታገሉ ይመስሉታል እርሶ? እንደዚሁም ደግሞ በምን ስትራቴጂ ነው ደግሞ? ስትራቴጂ ለሚዲያ ገበያ አይቀርብም። ግን እንደኔ በፖለቲካ ምህዳር ውስጥ እንከራከረው አዳይ ስርዓት ለኢትዮጵያ ይጣቀማል የሚሉት ኃጢያት ነው ይሰቀሉ ባይ አይደለም። ምንም ችግር የለው ለኢትዮጵያ የሚያወጣው አዳይ የተማከለ ስርዓት ነው ካሉ እንከራከር ወደ ምርጫ እንቅረብ። ህዝቡ እሱ ይሻላል ካለ እነሱን ይምረጥ። ለኢትዮጵያ የሚሻለው የፌደራል ስርዓት ነው። የፌደራል ስርዓት ለኢኮኖሚክ ደትም ለህዝቦች መብትም ለሀገር አንድነት ይጠቅማል ብለን እኛ እንከራከራለን። ህዝቡ ከተመቸው እኛን ይምረጥ። በዛ መልኩ ሀገር እናስተዳድራለን። የሚመቀጥለው ዙር ላይ ሊያሸንፉ ይችላሉ፣ እናሸንፍ እንችላለን። እምመርጠው ትግል ይሄ ነው። እኛ የምንመርጠው ትግል ይሄ ነው። ግን ስልጣን ይዘናል፣ በጉልበት ፌዴራሊዝሙን እናፈርሰዋለን፣ በጉልበት ኦሮሚያን እናፈርሳለን፣ አዳይ ስርዓትን እንጭናለን ካሉ አያዋጣም። ማንኛውንም ስትራቴጂ ተቀጠቅመን እናስቆማቸዋለን። እኛ ብቻ አይደለም፣ እኛ ራሱ እጅ ብንሰጥ ተስፋ ቆርጠን ራሱ እኛ ብንሰጥ ከኛ የባሰ ትውልድ ነው እየወጣ ያለው። ከኛ የበለጠ እሳት ልሶ እሳት ጎርሶ በእውቀትም በብቃትም በቁርጠኝነትም ከኛ የሚበልጥ ትውልድ ነው እየመጣ ያለው። አይፈቅድላቸውም። እሺ ወደ ምርጫ ሐሳብ ልሰዶትና ያው እንግዲህ በሃውስ ኦፍ ፌዴሬሽን እንደዚሁም ደግሞ በህዝብ ተወካዮች መንግስት ሙሉ በሙሉ ማለት በሚቻል ሁኔታ ምርጫው እንዲራዘም አስወስኗል። ይሄንንም በተመለከተ ደግሞ ያው ስራዎችን መስራት ተጀምሯል ማለት ነው። እርሶ ደግሞ በተለያዩ ጊዜ በራስዎ ሚዲያም ላይ እንደዚሁም በፓርቲዎትም ላይ ያነሱት ሐሳብ ነበርና ይሄ ምርጫ መካሄድ አለበት በቀኑ ከመስከረም 30 በኋላ እንደውም መንግስት የለም እስከ ማለት ደርሰው ነበር። በርሶ በተመሳሳይ ሐሳብ ደግሞ የትግራይ መንግስት እሱም ለተወካዮቹ አቅርቦ በሙሉ ድምጽ ማድረግ እንዳለበት ወስኗል። እንዴት ያውታል እስቲ? ምርጫ ይካሄዳል አልኩም፣ እዛ ላይ እርማት ያስፈልጋል። ሁለት ነገር ከኮሮና በፊትም ችግሩስ ነበር። ይሄ ሀገር የምርጫው ሂደት ተበላሽቶ ነበር። ከምርጫው በፊትም መተለያቱ ላይ እንጨለታ እኔ መምጋራውን ሐሳብ ሲያቀርቡ ነበር። ይሄ ምርጫ ይገፋ በቂ ብሔራዊ ስምምነት ሀገራዊ ስምምነት ሳይፈጸም ወደ ምርጫ መሮጡ ከችግሩ ክፋቱ ይበዛል። ምርጫ የሚካሄደው በተለይ ስልጣን ላይ ላሉት ሜቢ ለይትበስ ያዲስ ቅቡልነት ለማግኘት ሊሆን ይችላል። ግን ያን ቅቡልነት የባሰ ያወርደዋል፣ ወደ ግጭት ሊያካሄድ ይችላል የሚል ሐሳብ ነበረ። ተቀባይነት አልነበረው። ምርጫ መካሄድ አለበት፣ ህገ መንግስቱ ግልጽ ነው፣ በምንም መልኩ መተላለፍ ያለበትም ገመድ ባንገቴ ሲሉ ነበር። ስለዚህ እኛ ምርጫ ይካሄድ የሚል ስግብግብነት አልነበረንም። ምክንያቱም እኛ ሀገር ለመገንባት ዲሞክራሲ ለመገንባት እንጂ የወንበር ግፊያ ለኛ ትልቅ ጉዳይ አይደለም። ኮሮና መጣ። ፕሮፌሰር መራራ የሚለው የፈጣሪ ጣልቃ ገብነት ነው፣ ዲቫይን ኢንተርቬንሽን ብሎታል። ኦኬ ኮሮና ስለመጣ ምርጫው አይካሄድም፣ ምርጫው መካሄድ አይችልም ብላ ብርቱካን እኛን አመራሮችን ጠራች። አንድም ተቃዋሚ ምርጫ ካልተካሄደ ሞተን እንገኛለን ያላት የለም። እሺ እንወያይና ምርጫው እንዴት እንደሚተላለፍ ተወያይተን እንስማማ፣ ተመልሻ ወያያቸዋለሁ ብላ ሳታወያያቸው ለህዝብ አሳወቀች። አንዱ ችግር እዛ ተጀመረ። ሁለተኛ ጠቅላይ ሚኒስትሩ ስለ ኮሮና አመራሮችን ጠርቶ ባወያየበት ጉዳይ ላይ ምርጫ መካሄድ እንደማይችል ተስማሙ። አንድም ተቃዋሚ ምርጫ ካልተካሄደ ሞተን እንገኛለን፣ ምርጫው መካሄድ አለበት ያለ የለም። ችግር የለውም፣ ሀገር ይቀድማል፣ ህዝብ ይቀድማል። የምንመረጠውም ህዝብ ለማስተዳደር ነው። ስለዚህ የህዝብ ጤና ከሁሉም በላይ ስለሆነ ኮሮናው ላይ አብረን እንረባረብ። ከጀርባ ግን
مرجعون بمملكة ناسترالف مخنياتهم راسو تقلعين ناسترونا بارتيو مرجعلا ماسترالف اي تشالم هجا من قستاويت ناتا درقا من منقر يلن بلو سينا قرنا برا كزا سوستورو عراتو راس قدمو سلازي انديت النارقو هين انديت نواتا ملون كجربة نوايا يلن تبالا اسم اهون ودا بشيطان الربارة وكس بلا ودا فيت سلمرجتا نوايا يلن تبالا تاني قويتو دمو سوستار لفيد طوال لفيد ركسوها سوستار ماتا تراجو الزالي أستنتنال بزي ملكو مهيدا لبت الميل ديكلاريشن أقربه آي أغير اندازي آي هودم غزي تسطو موايتنا مقبابات ياسفل لغال يهني ملوت أوقاتنا أدميت أقاب يهونو سووش يشاكو لهولو كاند ناكسون دمي ملس يايو سووش ناچه هنسيلو ينبروت بانك أتغن تروتا كذا ወደ ፓርላማ ተወሰደ ፓርላማ ተወሰዶ ፓርላማው ራሳቸው ወደ ሾሟቸው ታሪጉባይ ተላከ ይሄ አይጠቅም ምክንያቱም ህገ መንግስቱ የጻፉት ሰዎችም የራሳቸው ምክንያት አላቸው ምርጫ እንዳይራዘም ያስ ምርጫን ለማራዘም የሚፈቅድ ምንም ፍንጭ ያልተውበት ምክንያት አላቸው ምክንያቱም አምባገነኖች በየጊዜው ምርጫ እንደሚሸነፉ ሲፈሩ ምክንያት እየፈጸሙ የምርጫ አድሜ ስለሚያራዝሙ ያድል እንዲኖር ፈጽሞ አልፈለጉትም ዝግ ነው ያደረጉት ይሄ ህገ መንግስት 106 አንቀጽ ያለው ህገ መንግስት በዛ ጊዜ የነበሩ የፖለቲካ ተዋናዮች ተስማምተውበት ያስቀመጡት የስምምነት ሰነድ ነው በዛ ስምምነት ሰነድ ውስጥ ለምርጫ ማራዘም አልተካተተም አሁን ኮሮና መጥቶ ስላስገደደ አሁን ያሉት የፖለቲካ ተዋናዮች ተደራድረው ተወያይተው ስምምነት ላይ መድረስ አለባቸው ይሄን ያልነው አንደኛ የሚያስከደው ይሄ መንገር ስለሆነ ሁለተኛው ምርጫው ከተራዘመ አይቀር ይህ ካዲዱ ወጣ ሽግግር ወደ ሀዲዱ እንዲመለስ የግጭትና የቀውስ ዳመናው እየቀረበ ስለሆነ መፍትሄ እንዲመጣ መዋያትና መደራደር ነው የሚያዋጣው ሁሉም ድርጅት ይሄንን ያለው እነሱ ግን ልክ እንዳሳደገዎቻቸው በቆረጣ ማለፍ ፈልጉ ቀን በቀን ተዋረዱ ምክንያቱም እነማዛ አሸናፊ የሱፕሪም ኮርት ፕሬዝዳንቷ ጠቅላይ ሚኒስትሩ ተናግሮታል ሶስት ቡድን አቋቁመናል ጥራቱን ያቀረቡት ሶስቱ ማለት ከጠቅላይ ፍርድ ቤት ከአቃቤ ህግ ከጠቅላይ ሚኒስትር ቢሮ ተወታተው ነው ጥራቱን ያካሄዱት basic የሆነ የህግ አመክረከ ጉዳይ ምንድነው conflict of interest and so በወሰነበት ጉዳይ ላይ ለሁለተኛ መወሰን አይችልም already እነማዛ already የገዩን ፓርቲ ፖዚሽን በህግ ትርጓሜ ነው መሄድ ያለበት ሚለውን ያቀርቡት እነሱ ናቸው ይሄን ካቀረቡ በኋላ ማሊያ ቀይረው መጣው የህግ ክርክሩን የሚፈታ ሰው መስለው መጡ እነማዛ ዳኛ ሆነው ሌላውን ያቀረቡት የግባለባይ ደግሞ መስክሮ ነው ቀረቡ ለስሙላ ለፉገራ ሲባል ደግሞ እስቲ በዚህ ላይ ሐሳብ ያላችሁ ሰዎች አሚከስ ብሬፍ ወይም ደግሞ የጋ ምክር አቅርቡ ተባለ ብዙ ሰው አስገባ ከዛውስ ግን የገዩ ፓርቲ አቋም ማለትም በህገ መንግስታዊ ትርጓሜ ብቻ ነው የሚለውን የሚደግፉ ሰዎች ብቻ ናቸው ቀርበው የተሰሙት ግን መጨረሻ ላይ ደግሞ የህግ ትርጉም አይደለም የሰጡት የሰጡት የህግ ማሻሻል ነው መንግስት ኮሮና ማለፉ ራሱ ፓርላማውስ ካዘደቀ ድረስ ሪሜምበር ፓርላማውስ ካዘደቀ የብልጽግና ሙሉ በሙሉ የሚቆጣጠረው ፓርላማስ ካላዘደቀ እስካዘደቀ ድረስ ሁሉም የመንግስት አካል ከዛ አልፈው ራሱ ስልጣን በሌላቸው የክልል መንግስቶችም ድረስ መቀጠል ይችላሉ የሚል ሌላው ቀርቶ የራሳቸው አማካሪዎች አሁን በትዊተር ላይ እንደበታዩ የዛ ቀን የገዩን ፓርቲ አቋም ሲደግፉ የነበሩ ሰዎች ራሱ በሚቃወሙት አይነት የህግ ክርክር ወይም ደግሞ የህግ ውሳኔ ሳይሆን አስቂኝ ሆነ የፖለቲካ ውሳኔ ነው ያመጡት ስለዚህ የከገ ቋያም ስታይ አያስከደም ከህጉ ክርክር የበለጠ ግን የፖለቲካ ሂደቱ አያስከደም ምክንያቱም ህግ ማለት እኮ የፖለቲካ ስምምነት ማለት ነው ኢትስ ሩል ኦፍ ዘ ጌም ማለት ነው ሎው ኢዝ ሩል ኦፍ ዘ ጌም በፖለቲካ ኃይሎች ማከለ በዜጎችና በመንግስት ማከለ በመንግስት ተቋም ማከለ ያለውን ግንኙነት የሚዳኝ ስምምነት ማለት ነው ህግ ማለት ህገ መንግስት ማለት ነው
በፖለቲካ ስምምነት በሌለበት ሁኔታ ላይ በአንድ ፓርቲ የራሱን ስልጣን ማራዘም አይጠቅምም ለነሱም ቁብልነት ያለው መንግስት ለማመስረት አያስኬድም ብለን ተካናናል አሁንም አቋማችን ያ ነው የሃውስ ኦፍ ፌዴሬሽን ያስተላለፈውንም አልተቀበልነውም እንደ ፓርቲ እኛ ብቻ አይደለም ብዙ ፓርቲዎች አልተቀበሉትም እንግዲህ በዚህ ደረጃ ላይ ያለነው አሁን እሺ የትግራይ በተለይ በትግራይ ያለው ነገር ያው እነሱም ቀደም እንዳነሳሁት ለ ህዝብ ተወካዮቻቸው አቅርበዋል እዛ ክልላቸው ላይና እነሱም በሙሉ ድምጽ ነውና ያጸደቁት ስለዚህ ምርጫውን እናካሄዳለን ብለዋል እነሱ የሄዱበት መንገድ ትክክል ነው ሌላስ ችግር የሚፈጠር አይመስልዎትም በፌደራልና በክልሉ መካከል እንግዲህ በትግራይና በፌደራል መካከል በህዋትና በዝግና መካከል ያለው ከምርጫ ጋር የሚያያዝ ብቻ አይደለም ወሰብሰብ ጉዳይ ነው ያን ወሰብሰብ ጉዳይ እንደዚህ ሳይካረር ሁሉም ቋን ያንድ በሰብሰብ ወይ ናቸው ሁሉም የመለስ ልጆች ናቸው መለስ ሲሞት ፓስወርዱን ይዞ ሄደ ሬኔ ለፎርት እንዳለው ምንም ትሎላቸው አልሄደም ፓስወርዱን ይዞ ስለሄደ አሁን ኦርፋኖች ናቸው ይሄን በጥብጥ ውስጥ የገቡት የፖለቲካ መፍትሄ የሚያስፈልገውን ጉዳይ በህግ ጫዋታ ሊፈቱት ይፈልጋሉ በሴኩሪቲ ጫዋታ ሊፈቱት ይፈልጋሉ አያዋጣም ከጠየቅሽኝ እንደኔ የሚያዋጣው ለትግራይም ሆነ ለማንኛውም የፖለቲካ መፍትሄ ነው ግን ብልጽግናዎች ፌደራል ስልጣን ይዘናል ብለው የራሳቸውን ስልጣን ሲያራዝሙ ይመቸናል ባሉ መልኩ የስልጣን ሲያራዝሙ ህወሓቶች መቀሌ ላይ ተመሳሳይ መንገድ ሲጠቀሙ አንዱን ኮንነሽ አንዱን ማሞገሳት ይችላል ይሄንን ለህወሓት በር የከፈተው አብይ ነው ህገ መንግስታዊ በተጻፈው የህገ መንግስት ድንጋጌ ውስጥ ስልጣን ሊያስረዝም የሚችል ድንጋጌ የለም አዲስ የፖለቲካ ስምምነት ያስፈልጋል በዛ ግዜ ላይ በዚህ ስምምነት ላይ ህወሓትም ሌሎችን መሳተፍ አለባቸው እኛ ስንል ምንድነው መዶሻ ያዘ ሰው በሙሉ ሁሉም ነገር መስማሪ መስለዋል ስልጣን ስለያዘ ብቻ ፓርላማውን ስለሚቆጣጥርና ሃውስ ፌዴሬሽን ስለሚቆጣጥር ብቻ ቀጥቅጦ ማለፍ ፈለገ ህዋደ ደግሞ የራሳቸው መዶሻ አላቸው መቀሌ ላይ እሱ እዚህ ፓርላማ አለው ሃውስ ኦፍ ፌዴሬሽን አለው እዛ ደግሞ የራሳቸው ፓርላማ አለው ልክ እሱ ያደረገውን አደረጉት እዛ የሚያዋጣ መወያየት ነበር የትግራይ ክልል ምርጫን ለማካሄድ መወሰን ይችላል በህጉ መሰረት ማስፈጸሙ ነው የፌዴራል የሆነው በነገራችን ላይ ሶማሌ ክልል ከዚህ በፊት ከሌላው ፌዴሬሽኑ አካላት ቆላ ስለምናም ስለብሎ ሞስትሊ ኢህአዴጎች ስለፈለጉት የተለየ ጊዜ ያደርገው ነበር የትግራይ ክልል ከወሰነ ለትግራይ ለምርጫ ቦርድ በመጻፍ ማስፈጸም ነው ምንም ግብግብ የሚያስፈልገው አይመስለኝም እሺ ትግራይ ምርጫ አደረገ ዘንዋ ምን ሊያደርጓቸው ነው ልክኮ የትግራይና የአዲስ አበባ ጉዳይ የሆነ በደብዳቤ የሚያልቅ አስመሰሉት ምርጫውን ያደርጉታል አታደርጉ ብሎ ሊወራቸው ነው ለምንድን ነው ሰው የማይቻል የማይጠቅም ነገር ውስጥ የሚገባው ስለዚህ ህወሓቶች ምርጫውን ያደርጉታል እነኚህ አታደርጉ ይላሉ ወደ ኢኮኖሚክ ሳንክሽን ይገባሉ ከዛ ወደ ጦርነት ይገባሉ ሁለቱንም አይጠቅምም እኔ ፌደራል መንግስት ሰዎች በሆን ኖሮ እንዲህ አይነት ግብግብ ውስጥ ከመግባት ይልቅ ሁሉን ሰብስቦ ኮሮና መጥቷል ኮሮና ስለመጣ እንዴት እናርግ መፍትሄው ምን ይሁን መቼም ዛሬ ከወንበር ላይ ተነስና ሄድ የሚለው ሰው የለም ለምን ነው ትንሽ ብልሃትነት የሌለው ከዚህ በፊት ሰው ከመንግስቱ ኃይለ ማርያም አይማርም እንዴ ተመልሶ አሁንም እዛ ውስጥ ከመግባት ጭቅጭቅ ውስጥ ከመግባት ዛሬ በእርግጠኝነት መናገር የሚቻለው ምናልባትም የአብዛኛው የትግራይ ህዝብ ህወሓትን እንደ ፓርቲ ላይ ደገፈው ይችላል ግን የትግራይን መንግስት የትግራይን ክልል በጉልበት አንበረክካለው ብሎ የሚሄድን ኃይለ ግን ሁሉም አንድ ሆኖ ነው የሚታገሉት ላይገባቸው ይችላል አይ ነው የናሽናሊዝም እንዴት እንደሚሰራ ስለማቅ ህወሓትን አጥብቀው የሚታችሁት ኃይሎች ሳይቀሩ በክልሉ ላይ በጉልበት እንሄዳለን ብሎ የፌደራልም ሆነ የሌሎች ኃይሎች የሚሞክሩ ከሆነ አንድ ሆኖ ነው የሚታገሏት
ይህ ደግሞ ሀገርን ወደ በጥበጥ ወደ ግጭት ወራል መልሳቸውና ከመቼም ታሪክ ማማር ካልቻሉ ኤርትራን መወከር ጣሊያን ከዚህ ከለቀቀ በኋላ ኤርትራ ከኢትዮጵያ ጋር በፌዴሬሽን ተቀላቅላ ነበር ሁለት የኤርትራ ቡድን ነበር ያለው ማለት ይቻላል አንዱ ቡድን ጠንካራ ያለ ግንኙነት ከኢትዮጵያ ጋር የሚፈልግ ሌላው ደግሞ የማይፈልግ በጉልበት ጨፍልቀው ወደ አንድ ክፍለ ሀገር ሲቀይሩት ማከላይ መንግስት የሚደግፈው ሳይቀር በአንድነት ለትግራይ ለኤርትራ ነጻነት ታገለ ወደቀ አሸነፈ ሀገር መሰረተ በዛ ሂደት ውስጥ በመቶ ሺዎች በሚሊዮን የሚቆጠር ህዝብ አለቀ ስለዚህ ያሁንም ቢሆን ከትግራይ ጋር የሚደረገው ግብግብ አያስፈልግም ህወሓት ወይ ስልጣን ላይ ነበር እዚያ ጋር ኃጢአት ሰርተዋል ልክ ከሌሎች ኢህአዴጎች ጋር ምንም እንኳን ቢለያይ ህዝብን አፍነዋል ህዝብን ዘርፈዋል እኔ እኮ የሚገርበኝ ሌላ ህዝብ ራሱ በእነሱ አስተዳደር ስር የተወዳው ህዝብ ራሱ በቃ ጭቆናቹ ካበቃ ሂዱ ብሎ ተተዋቸዋል ከነሱ ጋር ህዝብ ሲዘርፉ ህዝብ ሲገርፉ የፈለጉ የነበሩ ሰዎች ዛሬ ጦርነት ከነሱ ጋር ካልገባን ብለው ያዩ ልቀቁኝ የሚሉ በመክንያት ምንድን ነው እኛም ራሳችን እኮ እያወቀን ስንቱን ወንድሞቻችን እንዳቆላሹ እንደሰበሩ እያወቀን ለሀገር ስንል ለአብሮነት ስንል ለሰላማዊ ሽግግር ስንል ይደር ብለናል ዛሬ ከነሱ ጋር ጦርነቱስ ካልገባ ነው የሚል የኛ ሀገር ህዝብ አንድ ነገር ማወቅ መቻል አለበት በጉልበት አንድን ህዝብ እጅ ማሰጠት ፈጽሞ አይቻልም ስለዚህ የትግራይን ህዝብ በጉልበት እጅ ለማሰጠት መሄድ ሀገርን ለአደጋ የሚያጋልጥ ነው ከዛ ይልቅ ሁሉም ወደ ፖለቲካ መህዳሩ መጥቶ መደራደር ነው የሚያዋጣው እሺ ግን ያው መከራሩ ስላለ ያው የኢትዮ ኤርትራ ነገር ይቀጥላል እያሉኝ ያሉት ማለት ነው ሌላው ብዙ ጊዜ እርሱ ሲነሱ አሁን እንዳሉት ቀድም የኮሮና ጉዳይ የሀገር ጉዳይ ነው የበሽታ ጉዳይ ነውና መጀመሪያ ላይ እርሱ ኮሮና ሀገር ውስጥ ገባ እንደተባለ ብዙ ስራዎች እየሰሩ ነበር ያነሳሱ ነበር እንደው ከሚገባው በላይ ያስተማሩ ነበር አሁን ላይ ግን በጣም ተቀዛቅዘዋል ስለማውራቱንም ትተውታል በሽታው ይጣፋ እስኪ መስል እና ሁሉንም ነገር እንዴት ነው ፖለቲካሊ ልናየው ብቻ ምን ይችላል የሚሉ ሐሳቦች እነሳሉ ከችግኝ ተከላጋም ተመሳሳይ ነገር ያ እርሶ ወጣት በተለይ ኦሮሚያ ላይ ያለውን ወጣት ይዘዋል ይሄ የኦሮሚያ ጉዳይ ብቻ ሳይሆን የሀገር ጉዳይ ነው ተክሉ ማንንም ቢሄድ ተክሉ ይቀጥላል ያድጋል ለሀገሪቷ ጥቅም ይኖራልና እንደዚህ አይነት ነገሮች ላይ በተለይ እንደ ሀገር የሚጠቅመው ነገር ላይ ለምን አያስተባብሩም ለምንድን ሁሉንም ወደ ፖለቲካ ምህዳር የሚወስዱት ፈረደብኝ እኮ ስናገር ፖለቲካ ዝም መስል ፖለቲካ ሆነ ስለ ኮሮና በዛ ጊዜ በጣም ስንገፋ የነበረው የመንግስት ሰዎችም ኮሮና ጥቁር ሰውን አይዝም ቃሪያና በርበሬ ያድናናል ለሚል አይነት ነገር ስለነበረ ሲሪየስሊ እንዲወስዱት ከፍተኛ ዘመቻ አድርገናል ህዝብም መንግስትም የሚመጣውን አደጋ ተረድቶ ህዝብም እንዲደነግጥ ፈለግን መንግስትም ሲሪየስ እንዲወስድ ተፎካካሪዎቹ አጀንዳ አርገውታል ብሎ እንዲወስድ ለፈለግን ተሳካልን ህዝብም ሲሪየስ ሊወስዶታል መንግስትም ሲሪየስ ሊወስዶታል ስራ እየሰሩ ነው ያሉት ለፖለቲካ ፍጆታ ብንፈልገውማ በየቀኑ የሚሰሩን ስህተቶች እያጎላን ማአት ስህተቶች እየሰሩሉ ማአት እያጎላን ማራገብ ይቻል ነበር ያ ግን ለበሽታ ያለውን ሪስፖንስ ያባብሰዋል እንጂ አይረዳው ስለዚህ ተቋማቱ በተለይ የጤና ሚኒስቴር በጤና ደረጃ ያሉት ተቋማት በተረጋጋ መልኩ እንዲሰሩት ስህተቶችን ስናይ ጥፋቶችን ስናይ በውስጥ እየነገርናቸው መሄዱ ነው የሚረዳው ከዛ የበለጠ ግን መሄድ ለፖለቲካ በጣም ነው የሚጠቅመን በጣም ብዙ የሚጠቅሙ ነገሮች አሉ ብዙ ፋውሎች እየሰሩ ነው ግን በዚህ ጉዳይ ላይ ጎል ማስቆጠር ህዝባችንን ይጎዳል ምንም እንኳን እኛም እንደ ፓርቲ እንደ ድርጅት ቢደረብ ይደዳንም ህዝባችንን ግን ይጎዳል
ኃላፊነት የተሰጣቸው ሚኒስቴሮች የጤና ባለሙያዎች የተለያዩ አካላት በተረጋጋ መልኩ ስራቸውን እንዲሰሩ ማድረጉ ነው የሚመጀው ከሚል የተነሳ ነው ከተከላው ጋር የተነስተው ደን መትከል በጣም አስፈላጊ ነው በርሃነት በጣም የተስፋፋ ከመሄዱ የተነሳ ደን መትከል በጣም አስፈላጊ ነው ደን ተከላን ግን የይስሙላ ለማስመሰያ ለተራ ፕሮፓጋንዳ እየዋለ ነው እዚህ ሀገር በነገራችን ላይ ባበይ ጊዜ አልነበረም ብቻ አይደለም ከመለስ ጊዜ ጀምሮ በየአመቱ ሚሊዮንና ቢሊዮን አትክልቶ የተተከሉ እየተባለ ሁሌ ይዘፈናል ያገሪቷ የደን ሽፋን ግን እየጨመረ አልመጣም ለምን አምና ሁላችን የተሳተፍንበት መጠነ ሰፊ ዘመቻ ተካሂዶ 4 ቢሊዮን ተክሎ የተተከሉ ተባለ ተክለን ወደ ቤታችን ገባን ተከታታይ ስራ ይሰራ የለም እኔ ገበሬ ልጅ ነኝ እንጨት ተክሎ ማሳደግ ምን ማለት እንደሆነ በደንብ ረዳዋለሁ ቡና ብትወስጂ ፍሬውን አንስተሽ ታፈይዋለሽ ፍሬውን ለማፍራት ራሱ መደቡን ማዘጋጀት አለብሽ ከዛ ነቅለሽ ስታመጪው ማድረግ ያለብሽ እንክብካቤ አለ ጉርጓዶስ ከተከልሽው በኋላ ተክለሽው ከሄድሽ ለሳምን ሊጸድቅ ይችላል አለበለዚያ ግን ካልኮተኮትሽው ውሃ ካላጠጣሽው ካልተንከባከብሽው ይደርቃል ብዙ ገንዘብ ፈሶበት እንደምናወራ እንደ መንግስት እንደሚዘገበው 40 ቢሊዮን ብር እስከ 65 ቢሊዮን ብር ወጪ ወጥቶበት ማአት የህዝብ ጉልበት ፈሶበት ተተከለ አመቱ ሙሉ አንድ ሰው ዞር ብሎ አላየው ታዲያ ይሄ መንግስት ብቻ ኃላፊነት ነው ህዝቡ ይሄ መንግስት ነው ይሄ በመንግስት ነው የሚሰራ ለማሰራት የሚችለው በተቋም ነው ሰው መሳሳት የለበትም በግብሽ ውስጥ ይችላል ዱር የሚተከለው አብዛኛው መቼም ግን 95 95 ከዛ በላይ የሚተከለው በዱር ነው የሚተከለው በዱር የሚተከለውን በግለሰቦች አይቻለም የደን ሀብት ተንከባካቢ የመንግስት አንካራ ተቋም መኖር መቻል አለበት ላንድ ቢያስለግን እንደነበረው እኔ ብሆን 4 ቢሊዮን 5 ቢሊዮን ይያልን ፈረንጅ እንዲያጨበጭብልን ይሄን አደረጉ እንዲባል እንዲዘመርልን ሳይሆን 4 ቢሊዮን ተቶ ወደ 1 ቢሊዮን ማውረድ 3 ቢሊዮን ችግኝ ለመግዛት ለሌላ ነገር የሚወጣውን ገንዘብ ሰራተኞች መቅጠር አመቱን በሙሉ ውሃ የሚያጠጡ የሚንከባከቡ የሚከታተሉ አስፈላጊ ነው ይሄን ማድረግ አስፈልጋል ምክንያቱም 4 ቢሊዮን ትግል ተክል ተክለሽ ከዛ ውስጥ 10 በመቶ እንኳን የማይጸድቅ ከሆነ እያባከሽ ነው ችግኙን ለማፍላት ገንዘብ ይወጣል ችግኙ ለማጥቀል ገንዘብ ይወጣል ይሄ ሁሉ ገንዘብና ጉልበት ፈሶበት ተክሉ የሚተከለው እንጨት ማያድግ ከሆነ የሚደርቅ ከሆነ ምን ዋጋ አለው ውሃ ቀዳ ውሃ መልስ ነው የህዝብን ንብረት የህዝብን ጉልበት ማባከን ነው በተክል ብቻ አይደለም እኮ በደን ብቻ አይደለም ትምርትስ የትምርት ሽፋን 90% ደረሰ ይባላል መስከረም ላይ በፍተኛ ዘመቻ ሁሉም ተማሪ ትምህርት ቤት እንዲገባ ተብሎ ይዘመታል በቂ መጻፍ እንዲኖራቸው አይደረግም ብቃት ያላቸው መምህራን እንዲኖራቸው አይደረግም የቤተሰባቸው የኑሮ ሁኔታ አይታይም መስከረም ላይ ይጨፈራል ዘንድሮ የኢትዮጵያ የትምህርት ሽፋን 90% ደረሰ አንደኛ ስንቶቹ ናቸው እስከ ሰኔ ቆይተው የሚጨርሱት ሁለተኛ ስንቶ ትምርት ግን ኳሊቲ ያለው ጥራት ያለው ትምርት እየተማሩ ነው ወይ ዩኒቨርሲቲ ከሶስት ተነስቶ 30 ምናምን ድረስ ሲሉ ነበር በኢሃዴ ግዜ አዎ የተማሪው ቁጥር በጣም ጨምሯል ግን ስንቱ ተማሪ ነው በብቃት እየተማረ ያለው እያየን እኮ ያለነው በኢንጂነሪንግ ተመረቀው ምንም መስራት ብቃት የሌላቸው ልጆች ነው እያየን ያለነው በህግ ተምረው በህግ ተመረቀው በአማርኛና በአፋኑ ረቦቶ የታዩ እንግሊዘኛውን ደብዳቤ መጻፍ የማይችሉ ሰዎች ነው ያያየን ያለነው 1 ሚሊዮን ተማሪ ያስመረኩ ብዬ ከማስጨበጭብ 100 ሺህ በደህና ኳሊቲ ማስተማሩ ለሀገር ይጠቅማል አረ 5 ቢሊዮን ተክል ተከልኩ ከማለት ይልቅ 500 ሺህ ተክዬ እነኛን 500 ሺህ እንዲጸድቁ ማድረጉ የሀገሪቷን የደን ሽፋን ይጨምራል ስለዚህ የዚህ የድራማ አካል ህዝብን ለመሸወድ የምን እየመጣ መሰለኝ በመንግስት ላይ ሰው ያለው አመኔታ በጣም እየወረደ መጥቷል የመንግስት ይባል ሁሌ ውሸት እንደሆነ
ሁሌ ለፎቶ የሚደረግ ይሆነ ይሄ ኢንስቲትዩሽናል ዲኬ ያመጣል ህዝብ በመንግስት ተቋማት ላይ በመንግስትና መሪ ቃል ላይ እመኔታ ከሌለው ከስር የሚወጣው ትውልድ ማህበረሰቡን ፌክ ይሆነ ነው የሚያደርገው አሁን እኮ ከላይ ፌክ ቁጥር ይመጣል ካድሮቹ ምን ይሰራሉ መሰለሽ ከላይ 5 ቢሊዮን ተሰራ አይደለም ለየዞኑ ይከፋፈላል እናንተ ይሄን ሃል ሚሊዮን ይሄን ሃል ማለት ይባላሉ ወጣ አርገው ቁጭ አርገውት ያልተከሉት ምን ችግኞቹ ሁሉ መንገድ ላይ ይጣሉ ይሄን ሃል ተክለናል ከተጠበቀው በላይ ይሄን ሃል ፐርሰንት ሰርተናል ብለው የውሸት ሪፖርት ሰብስበው ይልካሉ አዎ የውሸት አላማ ሊቀመጥ ይችላል 5 ቢሊዮን ማይመትከል የውሸት ሪፖርት ሊመጣ ይችላል 5 ቢሊዮን የተከለበት በተጨባጭ ግን የዛን ያህል ማይተከልም ያ ብቻ አይደለም የዛን ያህል አይጸድቅም እኔ በህይወቴ የውሸት ኑሮ መኖር አልፈልግም የውሸት ተስፋ ለህዝባችን መቀለብ አይገባም መንግስት ማድረግ ያለበት ደን የመትከል አላማውን ሙሉ በሙሉ ደግፈዋለሁ እንሳተፋለን ወደፊት ማስፈልጋይ ከሆነ አምና ተሳትፈን ከፍተኛ ስራ ተሰርቷል ኦሮሚያ ላይ ነው ትልቅ ስራ የተሰራው ግን ያምናውን ጨዋታ መጫወት አልፈልግም ዘንድሮ አምና የተከልናቸው ተክል ሳይጸድቅ እንደገና ሌላ ድራማ መስራት በፈጣሪም ፊት ኃጢያት ነው በህዝብ ፊትም የሚያዋርድ ነው እንኮ ይሄንን ምክራ ሐሳብ ለሚመለከተው ሐሳብ አካል አቅርበው ነበር ከዛ በኋላ ሐሳቡ ጥሩ ነው እርሱም እንዳሉት ከዚህ በኋላ መደግፈዋለሁ ብለዋልና እሱን ሐሳብ ተቀባይነቱን ካዩ በኋላ ህዝቡን እንዳይሳተፍ መከልከል አይሻልም ይሄን ጥሩ ሐሳብ ወደ ኋላ ከመጎተት ይሄዴ ካድሬዎች ራይታቸው ታቀያለሽ ስታወራያቸው ሁሉም ቁጭ ብለው ነው ይጽፋሉ በሙሉ ደብተሩ እስኪ አልቅ ድረስ በማግስቱ ያስታውሱታል ምክንያቱም የሚገመገሙት ስልጣን የሚሰጣቸው በስራ አይደለም በሚያቀርቡት የውሸት ሪፖርትና ምን ያህል አጥናክረው እንዳጨበጨቡ ነው ስለዚህ ምክራ ሐሳብማ እስኪ በቃን ድረስ ነው የነገርናቸው ግን የነሱ የውሸት ድራማ አካል ደሞ መሆን በስብ ላይ መቀለስ ስለሆነ መሆን አንፈልግም